በኢትዮጵያ የእሳት አደጋ ሰራተኞች አደጋዎች በደረሱበት ቦታዎች በመገኘት የሰውን ህይወትና ንብረትን ለማዳን ይሰራሉ። ኤርሚያስ ብራኔ በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ለ10 አመታት በተለያዩ የስራ ክፍሎች እየሰራ ይገኛል። ታዲያ የእሳት አደጋ ሰራተኛ መሆን የራስን ህይወት ሰጥቶ ሌሎችን መታደግ ነው ይላል። እዛ ቦታ ላይ ስትሆን ለራስ አይደለም ሞር የምትጨነቀው ያ ሰው እንዳይጎዳ ነው እንትን የምትለው የምትሰራውና አንድ ጉዳት የደረሰብኝ ገጠመኝ አለ። የሰራን ሰዎች ውስጥ ነበሩና እያወጣናቸው ከላይ የሚወርድ ፍርስራሽ ነገር አለና ሰዎችን እንዳይጎዳ ብለን ሄልሜቱን አውልቄ ለህብረተሰቡ ያጠለኩኝ ነበር ሰው ይዤ እየወጣ የነበረውና አጋጣሚ ብረት ወደቀብኝ እንጨት ብረት ጫፉ ላይ ብረት ነውና ተረቆሰኝ ወደ ውስጥ እና ጦራይሎች እጄ ታክሜ ያ ወደ ውስጥ ደም አልፈሰሰም ተብዬ ያው እግዚአብሔር ይመስገን ተርፌያለሁ። ዓለም አቀፍ የእሳት አደጋ ሰራተኞች ቀን በዓለም አቀፍ ደረጃ ለ24ኛ ጊዜ እንደ ሀገራችን ለ2ኛ ጊዜ በአዲስ አበባ ከተማ አስተዳደር በመስቀል አደባባይ የሚጠብቁንን ጀግኖችን እንንከባከብ በሚል መሪ ቃል ተከብሯል። በበዓሉ ላይ ፌደራልና የከተማ አስተዳደር የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የአዲስ አበባ ከተማ ካንቲባ ወይዘሮ አዳነች አቤቤ የእሳት አደጋን ተጋላጭነትን አስቀድሞ ለመቀነስ ከተማው አስተዳደር እየሰራ መሆኑን ገልጸዋል። የእሳትና አደጋ መከላከል ስራ እጅግ በጣም በተጠናከረ ዘመኑን በሚመጥን ከተማውንም በሚመጥን የመከላከል አሰራር አመራር ግብአት እንዲታነጽ ለማድረግ ወደ ሪፎርም ገብተናል። በተለይም ባለፉት 2 አመታት ውስጥ ለተቋሙ ተነፍጎ የነበረውን ትኩረት በመስጠት የሰራተኞቹን የአስተዳደር ደንብ ከራሳቸው የስራ ስነ ምግባር ጋራ የሚመጣጠን እንዲሆን ተቋሙ የሌለውን ሎጂስቲክ እንዲኖረው በማድረግ የጎደለውን በመጨመር በማዘመን አሰራሩም ቢሆን በዛው ልክ ለስራው የሚመች እንዲሆን ፈጣን ውሳኔ ለመስጠትም የሚያስችል እንዲሆን የማድረግ ሪፎርሞች ተሰርተዋል። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍሳሃ ጋረደው ኮሚሽኑ የሚሰራውን አገልግሎት ለማዘመን በትኩረት እየተሰራ መሆኑን ገልጸዋል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የሚሰጠውን አገልግሎት ለማዘመን ልዩ ትኩረት በመስጠት ተቋሙን በሰው ኃይል ልማት በአሰራርና በአደረጃጀት እንዲሁም ቴክኖሎጂ የመጠቀም አቅሙን ለማሳደግ ልዩ ትኩረት ሰጥቶ በመስራት ላይ ይገኛል። ይህን ለማሳካት የጀመርነው የተቋም ሪፎርም ዋናው ትኩረቱ ሰው ላይ ሆኖ አስቦ የሚሰራ አምኖ የሚፈጽም ለሚያገለግለው ህዝብ ተገቢውን ክብር የሚሰጥና ለሙያዊ ስነ ምግባር ተገዢ የሆነ ታማኝና ጀግና የሰው ኃይል እና ተቋማዊ አሰራር ለመገንባት እየተሰራ ይገኛል። በበዓሉ ላይ የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የደረሰበትን ሂደት የሚያሳይ ትዕይንት ቀርቧል። በተያዘ ዜና የዓለም አቀፍ የእሳት አደጋ ሰራተኞች ቀን በሀገራችን ትኩረት ሰጥቶት መከበሩ ለወደፊት ለሚሰሩ ስራ ከፍተኛ መነቃቃት እንደፈጠረባቸው የአዲስ አበባ ከተማ የእሳትና አደጋ ስራ አመራር ኮሚሽን ሰራተኞች ገልጿል። ህብረተሰቡም አደጋ እንዳይከሰት ጥንቃቄ እንዲያደርግም አሳስበዋል። አሊ ደደፎ አስተያየቶቹን አሰባስበዋል። ትልቁ ነገር ማህበረሰቡ ግንዛቤ እንዲጨብጥ ያደርጋል። ሁለት ትኩረት እንዲያደርግና እኛንም ማህበረሰቡ እገዛ እንዲያደርግና የተሻለ ስራ እንድንሰራ ለእኛም ደግሞ ትልቁ ነገር ትልቅ ሞራልና ድጋፍ ከከተማው አስተዳደር እንደተገለጸው ከክብር ከንቲባ በሎጂስቲክም ሆነ ወደፊት በዘመነ መልኩ እንዲሰራ የተደረገበት ሂደት ነው። አሁንም እየተሰራ ነው ያለውና ለኛ ትልቅ ጠቀሜታና ትልቅ ገዛ ነው ያለው። በጣም ጥሩ ነው። ያው በዚሁ ይቀጥልንም ነው። አዎ ይሄ ቀን መከበሩ ለኛ ብቻ ሳይሆን ለህብረተሰቡ አንደኛ ምን አይነት ስራ እንደምንሰራ ከህብረተሰቡ ወተን ህይወትን ሰተን ህይወትን የማዳን ስራ እንደምንሰራ ግንዛቤ እንዲያደርግ ጥሩ
پروگرام نو. به ما کتال دگمو خبرت سبو کام بوال علیادر گیمی گباچو نگرچ. ارگتان یعنی کام بوال اکالویی است وارلو میکنی اتوم. کارمو متن که کمی بالو نگری اکال. ارگا کامک خساتو بفیت مادرگی نبربن. مجموعه ارگا کتنه سبو حالا لیت آتیزوم. ساین نساعم بذم تکیت سلونه این نگر اندیمار یادر گوالویی است وارلو. لینیارمو کرات سمتونال. انگاری سران دزیسی تاوق. مایه طولم سرعتیه، بذم دستنیا نم. مکنی اتوم من این تاگل گلوتن دمست. تدرش نتام دمو حزبگا بکربت. لما گناهی تنها میام دمو حزبگا سرت اون دیگه با. یه ماست وقت سراسر سلامیون. اندگان دمو لینیم دزی کبرت استون. پروگرام مزجاج توی آو دستنیا. بذم نی با مجمع راگزه مسرابی توست بزوجیه کویو سو منو سرعتیا نی. Lama jam beragzi, laba alam belarat tenyagzi, baik topi ada mu, lalu tenyagzi tak keburu, betam, rudestan, tersembunyi, thay itu mai tawak teritro.